የህወሀት ከሀዲ ጁንታ ስልጣኔን አሳተውኛል ብሎ በሚያሰባቸው ወገኖችና መላ ኢትዮጵያን ላይ ጠንካራ የበቀል እርምጃ ለመውሰድ ይፋዊ ጦርነት ከከፈተብን አንድ ዓመት እንደሞላው ያስታወሰው የከተማ አስተዳደሩ መልእክት ከሃዲው የትህነግ ጁንታ የሰሜንዝ የመከላከያ ኃይላችን ላይ ታሪክ የማይረሳው ክደት ከፈጸመ በኋላ በኢትዮጵያና በኢትዮጵያዊነት ላይ ሁሉንም አይነት ጥቃት ሲፈጽም ቆይቷል ብለዋል የትነግ አሸባሪ ቡድን በአሁኑ ወቅት ያለ ሀፍረት ኢትዮጵያ ሳተፈርስ ነጻ ሀገር ትግራይን መመስረት አይቻልም የሚል ግልጽ ዓላማ አንግቦ እየተፋለመን ከመሆኑም በላይ ኢትዮጵያን ለማፍረስ የሚያግዙትን የውስጥና የውጭ አሸባሪዎችና ታሪካዊ ጠላቶች ሰራተኞቻችን አስተባብሮ በሁሉም አቅጣጫ ውጊያ ከፍቶብናልም ሲል ጠቁመዋል አሸባሪው ኃይል በክልሉና ከክልል ውጭ የሚኖረውን የትግራይን ህዝብ በዘረኝነትና በሐሰት ፕሮፓጋንዳ በማስከርም በወረራ በተቆጣጠራቸው የአማራና የአፋር አካባቢዎች አስከፊ ግድያና ዝርፊያ እየፈጸመ ነው በዚህም ምክንያት በእኛ ዘመን እጅግ የምንወዳትና እንዳይናችን ብለን የምንሳሳላት ሀገራችን የተባበረ ጥቃት ሰለባ ሁናለች እናም ኢትዮጵያውያን አንድ ሁነን በመቆም ሀገራችንን መታደግ የግድ ከሚለን የታሪክ ምዕራፍ ውስጥ ነን እንደ ሀገርም ቁርጠኛና የተናበበ አመራር ከምንሰጥበትና የተደራጀ የህዝብ ንቅናቄ ከምናረጋግጥበት የትግል ምዕራፍ ውስጥ እንገኛለን ብሏል ከተማ አስተዳደሩ ኢትዮጵያ በዘመናት መካከል የገጠሟትን የህልውና አደጋዎችን በሙሉ የቀለበሰችው በህዝቦቿ ጠንካራ አንድነትና የተባበረ ክንድ ነው በዚህ ዘመን ኢትዮጵያን ካልዘረፍኳትና እንደ ወትሮው ረግጬ ካልገዛኋት ትፍረስ በሚል ስግብግብ ፍላጎት ክህደት የፈጸመብንና ጦርነት የከፈተብንን የህዋት ወራሪ ጁንታ የምንሰብረውና የምንቀብረውም ከታሪካችን በወረስ ነው በዚሁ የጀግንነትና የአንድነት መንፈስ ብቻ ስለመሆኑ መልእክቱ ያትታል በመሆኑም የአዲስ አበባ ከተማ አስተዳደር አሸባሪው የህወሃት ጁንታ የከፈተብንን ሁለገብ ጥቃት የደረሰበትን ደረጃ ከግምት ውስጥ በማስገባት ሀገራችን ተጋረጠባትን አደጋ ለመቀልበስ በሚያስችሉ እርምጃዎች ላይ ለማዋል መወሰኑን አስታውቋል የአዲስ አበባ ከተማ አስተዳደር የህወሃት ዘራፊ ጁንታ በኢትዮጵያ ህዝቦች ላይ ቀጥተኛ ወረራ ከፈጸመበት ጊዜ ጀምሮ አመራሩን ባለሀብቱንና መላ የከተማችን ነዋሪዎችን በማስተባበር ለመከላከያ ኃይላችንና በጦርነቱ ለተፈናቀሉ ወገኖች ድጋፍ የሚውል አራት ቢሊዮን ብር ያህል ሀብት በማሰባሰብ ለፌዴራልና ለክልል መንግስታት ማስረከቡን በመልእክቱ አስታውሷል የከተማ አስተዳደሩ ዛሬም በየግንባሩ በጽናትና በጀግንነት የሚፋለሙት የመከላከያ ሰራዊታችንና መላ የጸጥታ ኃይሎቻችን ጠንካራ ደጀን ከመሆን ባሻገር አመራሩንና ህዝቡን በማስተባበር በግንባር በመሰለፍ ሁሉንም አይነት መስዋዕትነት አብሯቸው ለመክፈል ዝግጁ መሆኑን አረጋግጠዋል የከተማ አስተዳደሩ በኢትዮጵያ ላይ የተደቀነውን የህልውና አደጋ በአጭር ጊዜ ለመቀልበስ ከህዝቡና ከሁሉም የኢትዮጵያ ወዳጆች ጋር እጅና ጓንት ሆኖ በቁጭትና በጥድፊያ መንፈስ እንደሚሰራም አስታውቋል በኢትዮጵያ ባለፉት ሦስትና አራት ዓመታት ታ የውን ሁለንተናዊ ለውጥ የፈጠሩት በባዶ እጃቸው አደባባይ ወጥተው የህወሀትን የአፈና ታንኮች የገጠሙ ፍትህና እኩልነት የጠማቸው ወጣቶችና ጭቆና የበረታባቸው ዜጎች ናቸው የህወሀት አሸባሪ ኃይል ዛሬ በእያንዳንዳችን ደጃፍ ለመድረስ እየማሰነ ያለው ይህንኑ ነባራዊ እውነት ለመመለስ ነው ብሏል ከተማ አስተዳደሩ በመሆኑም የአዲስ አበባ ከተማ ወጣቶች በመቶ ሺዎች ተደራጅተው የአካባቢያቸውን ሰላምና ጸጥታ ከመጠበቅ በተጨማሪ በገፍ የመከላከያ ኃይላችንን በመቀላቀል የህልውን አደጋውን ለመቀልበስ ከመቼውን በላቀ ቁርጠኝነት ወደ ወታደራዊ ማሰልጠኛ ተቋማትና የውጊያ ግንባሮች እንዲተሙም አስተዳደሩ ጥሪውን አስተላልፈዋል የከተማዋ ነዋሪዎችም እንደከዚህ ቀደሙ ሁሉ በመኖሪያ አካባቢዎች ደረጃ በመደራጀትና ከሁሉም የጸጥታና የአስተዳደሩ አካላት ጋር በመናበብ ሰላምና ጸጥታቸውን በንቃትና በብቃት እንዲጠብቁ ከተማ አስተዳደሩ ጠይቋል የከተማው የመኖሪያ ቤት አካራዎች፣ ሆቴሎችና ሁሉም አገልግሎት ሰጪ ተቋማት አስፈላጊ በሆነ ጊዜ ሁሉ ሰርጎ ገቦችን ለመቆጣጠር የሚፈጸሙ መደበኛና ድንገተኛ ፍተሻዎችን ከመደገፍ በተጨማሪ ተገልጋዮቻቸውንም በቅርበት እንዲከታተሉ የከተማ አስተዳደሩ አሳስበዋል የከተማ አስተዳደሩ በዚህ አጋጣሚ በህወሀት አስተባባሪነት በግንባር የሚፈጸመውን የ የሽብር ድርጊት በከተማችን ውስጥ በቀጥታም ሆነ በተዘዋዋሪ የሚደግፉ ማናቸውም አይነት እንቅስቃሴዎች ላይ ቋሚ ህጋዊና ጥብቅ እርምጃ እንደሚወስድም አስታውቋል በመጨረሻም የከተማችን ነዋሪዎችና መላው ኢትዮጵያውያን በዚህ ወሳኝ ወቅት አንድ ሆነው በመቆምና ሁለገብ አቅማቸውን በማስተባበር የሽብር ቡድኑን ህልፈት ለማፋጠን የሚያስችል ፈጣንና ወሳኝ እርምጃ እንድትወስዱ የከተማ አስተዳደራችሁ ጥሪውን ያስተላልፋል ሲል አቅርቧል።